ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። በተከታታይ ስናቀርብላችሁ የከረምነው የባህር ማዶ እንግዶቻችን ጨዋታ በዚህ ሳምንትም ከዳላስ ቴክሳስ ከተማ ይወጣል። የዛሬ እንግዳችን ዶክተር መንግስቱ ለማ ለረጅም ዓመታት የኖሩት በዚሁ ከተማ ነው። ዶክተር መንግስቱ ማናቸው ለምትሉ በቅድሚያ እናስተዋውቃችሁ። ዶክተር መንግስቱ ለማ የተወለዱት ፍቼ ሰላሌ ነው። በትምህርት በኩል መጀመሪያ ደረጃ ትምህርታቸውን አበራና ስፋውሰን ትምህርት ቤት ፍቼ ተምረዋል። ሁለተኛ ደረጃ ማዕረገ ህይወት አምቦ ዩኒቨርሲቲ ትምህርታቸውን በቴክሳስ ዩኒቨርሲቲ በኢንቫይሮንመንታል ሳይንስ ሁለተኛ ዲግሪ አግኝተዋል። በተጨማሪም በስነ መለኮት ከትሪኒቲ ሴሚናሪ ፒኤችዲ አግኝተዋል። ከ5 ዓመታት በላይ በኢንቫይሮንመንታል ኢንጂነሪንግ ሙያ በሰሜንና ደቡብ አሜሪካ በእስያና በመካከለኛው ምስራቅ በመዘዋወር ሰርተዋል። ከዚህ በተጨማሪ ዶክተር መንግስቱ በዳላስ ኢትዮጵያውያን ባፕቲስት ቤተክርስቲያንና በሂውስተን ኢትዮጵያውያን ህብረት ቤተክርስቲያን አገልግሎት ይሰጣሉ። ዶክተር መንግስቱ በአሁኑ ወቅት በዳላስ ቴክሳስ ይኖራሉ። ይህ ቃለ መጠይቅ የአሜሪካ የኢትዮጵያ ሄሪቴጅ ፋውንዴሽን እና መሸገር 102.1 ሬዲዮ በዳላስ ቴክሳስ ከተማ የተካሄደ ነው። ዛሬ ፌብሩዋሪ 22 ቀን 2023 ነው። ከኔ ጋር ዶክተር መንግስቱ አልዱ። እኔ ማዕዛብሩ ነኝ ከሸገር ሬዲዮ። ዶክተር መንግስቱ ዩኒቨርሲቲ ገብተው ምን ተማሩ? ምን አጠኑ? ያ ይሄ ፊዚካል ሳይንስ የሚባሉት እና ኬሚስትሪ እና ፊዚክስ እንደዚህ እንትን የኔ የተማርኩት። ከዛ በኋላ እሱን ጨረስኩ። አንደርግራጁዌት ዲግሪን አግኝቼ እዚህ ዳላስ መጥቼ ለተወሰነ ጊዜ ሰራሁ። ዳላስ ውስጥ ኦር ጃብስ፣ ከዛ በኋላ አንድ ትንሽ ኦይል ካምፓኒ ነበረች፣ እነሱ ጋር የሆነ ሪሰርች ላብ ውስጥ ተቀጥሬ እየሰራው ሳለ ነው ግራጁዌት ስኩል መግባት አስፈለገኝ። መጥቼ እዚህ ስራ ከሰራው በኋላ ዩቲ ዩኒቨርሲቲ ኦፍ ቴክሳስ ሂውስተን ብራንች እዛ ነው ግራጁዌት ስኩል የገባሁት። ዩቲ ሂውስተን ይባላል፣ ስኩል ኦፍ ፐብሊክ ሄልዝ እና ኢንቫይሮንመንታል ኢንጂነሪንግ ነው የተማርኩት። እዛ አንደርግራጁዌትን ጨረስኩ። እዛ ከጨረስኩ በኋላ እዛው ሆኜ እንግዲህ አንዳንድ ነገሮች ተፈጠሩ። የተፈጠሩት ነገሮች ምንድን ናቸው? አንደኛ የኢሚግሬሽን ስታተሴ ነበረ። ኢሚግሬሽን የዛን ጊዜ ስቲል በስቱደንት ቪዛ ነበረ። እዛው ያለሁ አንደኛ የተማርኩት እኔ ካምፓስ ውስጥ ስራ አግኝቼ እየሰራሁ ነው ማለት ነው። የዛን ጊዜ ለኢንስቲትዩሽኑ ለዩኒቨርሲቲ ኦፍ ቴክሳስ እስከ 25 ሰዓት ነው 30 ሰዓት ከሰራሽ ቲዩሽንሽ ፍሪ ይሆናል። ትልቅ ብሬክ ነው እሱ እንግዲህ የዛን ጊዜ። እና እንዳጋጣሚ ብቻ በፊት ኢቭን ትምህርት ቤት ውስጥ ለመግባት አንደርግራጁዌት የጨረስኩበት ስቱደንት ቪዛዬ ኤክስፓየር እያደረገ ነበረ። እና ለዚህኛው ሊያድሱልኝ በዛን ጊዜ ደግሞ ሰው ሁሉ አፕላይ እናደርግ ነበረ ስታተሳችንን ወደ ፐርማነንት ሬዚደንሲ እንዲለወጥልን ማለት ነው። ያንን በሚደረግበት ጊዜ አውቶማቲካሊ ይሄንን የነበርሽበትን ስታተስ ይሰርዙታል። በኋላ ያንን አድርጌ ስለነበረ ስታተሴን ሰርዘውት ነበርና ትምህርት ቤት መግባት ችግር ሆነብኝ አሁን ማለት ነው። እሱን እንደገና ሌላ ነገር ሌላ አፕሊኬሽን ያኔ ዲና የተደረገበት ምክንያት ያው እንግዲህ ሪፊውጂ ሆኜ ልግባ ነው የዛን ጊዜ ሁሉ እና ዲና የተደረገውን አዲሼ ሌላ አስገብቼ በዛ ነው ትምህርት ቤት አፕላይ አድርጓል ለዚህ ስታተስ የሚለብዳብኝ ተሰጥቶኝ በዛ ምክንያት ተቀበሉ ትምህርት ቤት ስቲል ፕሮሰስ ላይ ስለነበርኩ ዩቲ ማለት ነው። አሁን ያ ለዛ ብቻ ሳይሆን ደግሞ ስራም እንድሰራ አስቻለኝ። እዛ ሜዲካል ሪሰርች ላይብረሪ የሚባል አለ፣ እዛ ውስጥ ስራ ጀመርኩ። እንደገና ሌላ ደግሞ እዚሁ የምሰራበት እንትን ውስጥ ሚዲያ ዲፓርትመንት የሚባል እዛም ስራ ጀመርኩ። የሁለቱ ሰዓቶች ኮምባይን በሚሆኑ ጊዜ ቲዩሽን ፍሪ የሚያደርግ ስታተስ አገኘው ማለት ነው። በዛ አንደርግራጁዌቴን እና በግራጁዌት ስኩል እንደዛ ነው የጨረስኩት።
እንደዛ ከጨረስኩ በኋላ ኢንቫይሮንመንታል ሳይንስን የመረጡት እንግዲህ አሁን በራሱ ፍላጎት ነው በራሴ ፍላጎት ሰው ማማክሬ የዛን ጊዜ በጣም አስፈላጊ እንደሆነም ተረድቼ ነው የገባሁበት ማለት ነው። ከዛ በኋላ እዛ እየተማርኩ ጨረስኩ ቲሲስን ጻፍኩ ምናልኩና እዛ ጋር ስደርስ አሁን እኔ ዝም ብዬ በቀጥታ ወደ ቢኤችዲ ለመግባት አፕላይ አደረኩ። አንዱ ያንን የሚያደርገኝ ነገር ምንድነው ያ ያለኝ ስታተስ በካምፓስ ውስጥ ብቻ ነው የሚያሰራኝ ከዛው ጥጭ መስራት አልችል እና ፒኤችዲ ከሆነ በዛው ሁኔታ እዛው ልቀጥል ይችላል ማለት ነው። ግን ምን ይሆናል ለፒኤችዲ አፕላይ አድርጌ እንደው ማክሴፕትድ ሆኜ እዛው ልቀጥል በመዘጋጅበት ጊዜ ይሄ አንደኛው ከሁለቱ ስራ አንደኛው ተዘጋ ፈንድ የለውም ከዚህ በኋላ ይሄ እዚህ መስራት አንችልም ተባለ። ከዛ ልክ እንደዛ ሲሆን አሁን እንግዲህ ዘመኑ የራኖ ሬጋን ዘመን ነበረ አንድ ፕሮግራም ለምንድነው ለሬፊጂ አክት ሚል አጣለ ኢትዮጵያውያን ጨምር ለኢትዮጵያውያን ለብዙ ሰዎች በቃ አምነስቲ አይነት ነገር ወጣ። የዛን ጊዜ ለአምነስቲው አፕላይ ሳደርግ ሁለት ነገር ሆነ። አንደኛ ለአምነስቲው አፕላይ ማረጌ ራሱ ውጪ እንደሰራ የሥራ ፈቃድ አስቻለኝ ማለት ነው። ሁለተኛ ትምህርት ቤቱ ስራው አልቋል ብላ አለቃዬ ነበር የሴትዮ ስትነግረኝ አንድ ሳምንት ነው የሰጠችኝ በሚቀጥለው ሳምንት ውስጥ ያልቃል አለች። አሁን አርብ ለያልቅ ስራው ማክሰኞ ለት በቃ የሆነው ሁኔታ ዘጋ ብነግርሽ ሚዲያ ዲፓርትመንት የሚባለው ስራ ነው እዛ የምንሰራው። እንግዲህ ሚዲያ ዲፓርትመንት ውስጥ የሚሰራው የፖስተር ይሰራል አስተማሪዎቹ ሌክቸር የሚያረጉበት ስላይድ የዛን ጊዜ በስላይድ ነው ይሄ ፓወርፖይንት ምናምን ስላል ነበር ስላይድ ይሰራ እንደዛ አይነት ነገሮች ነው የምንሰራው። እና እንደዚህ አይነት ሰፊ ጠረጴዛ ያለበት ቦታ አለ እዛ አካባቢ ነው የምንሆነው። ሌሎች ደግሞ ትንሽ ኦፊሶች አሉ። እና አንድ ቀን ሲቲዮዋ እዛ ሴክሬታሪ ሆና የምትሰራው ሲቲዮ ባንክ ደርሼ ልመጣ ነውና ስልኩ ከጨውሀ ስልክ መልስልኝ አለች። አሁን ስልክ ለመመለስ ኪችን ነገር አለች ኪችን ውስጥ እንገባለን ኪችን ውስጥ ተቀምጠን እንደዚህ ሃይ ወንበር አለ እዛ ቁጭ ብለን ነው ስልክ የምንመልሰው። በኋላ ስልክ ደወል ስልክ ሲደውል አነሳው እና ያው የሚዲያ ዲፓርትመንት ምን ብለሽ ትናገሪያለሽ ስል መንግስቱ ለማን ፈልጋለሁ የሚል ድምጽ ነው። በኋላ ማነሽ የሴት ድምጽ ነው ሁዚስ መንግስቱ ለማን አልኳት። ኦ እኔ እንደዚህ ከሌከል ይባላለሁ ICF ከሚባል ድርጅት ነው ደውለው ዳላስ አፕላይ ያደረከውን እንትን አይተን ኢንተርቪው ልናደርግህ ነው አለች። እኔ ዳላስ አፕላይ አላደረኩ ምንም ICF የሚባል ነገር አላውቅም አፕላይም አድርጌ አላውቅም። እና በቃ ከካምፓስ ውጪ ስራ አንድ ያው የካምፓስ ነው እሱም ሪሰርች እንትን አፕላይ እንዳደረኩ አውቃለሁ ሌላ ቦታ ገና ነኝ አልወጣሁምና ይሄንን እንትን ስትለኝ እኔ አፕላይ አላደረኩም እና ICF ደግሞ አላውቅም ICF የሚባል ነገር አላውቅም። በኋላ ነገረች እንደዚህ አይነት ኮንትራክተር ነን እንደዚህ እንትንላለን አዲስ ኦፊስ የኢንቫይሮንመንታል EPA ኢንቫይሮንመንታል ፕሮቴክሽን ኤጀንሲ ኮንትራክት ዊን አድርገን እዛ ዳላስ አካባቢ ለዛ ኦፊስ ሰዎች እየቀጠርን ነው እና ምንድነው ኢንጂነር እንፈልጋለን እንፈልጋለንና ሬዙሜ ይሄን አግኝተን ነው አለች። ከዛ ኦኬ ብዬ ተቀበልኩ እና መቼ ሄጄ ኢንተርቪው እንደማረግ ቲኬት እንደሚላክልኝ እና ያ ሁሉ ተነገረኝ። እሺ አልኩ ነጂዋሉ እንደዚ እና አሁን እንግዲህ በብዙ ፍርሃት ውስጥ የነበርኩ ሰው ነኝ። እንዴት ይሄ ሁሉ ነገር እንደመጣ አላቅም። ጸሎት ተደርጓል ልክ ስልኩን እንዳያስኩት ብቻ አንድ ድሮ የማንደ ወንድ መዝሙር ነበር እሷን እሱ ያስብልኝ በለጠና የኔ ከንቱ ሆኖ ቀርቷልና በየዘመኑ እየሰማች ሲትዩዋ ኋላ ይቆማ ነው ያቺኛው ዘክታለች። አዎ እቺኛዋ ግን መታ ኋላ ይቆማልሽ ለካስ ባንክ ሄዳ የነበረች በኋላ ዞር በየሰዓትን what are you saying አለች። በኋላ you wouldn't understand አልኳትና የሁኔታው መገጣጠም በቃ የጸሎቱ መሳካት ምን ሁሉ በቃ ሌላ አውድ ውስጥ ከተተ። ዶክተር መንግስቱ ከዚያስ በኋላ ስራውን ተውት እንዴት ሆነ የስራው ነገር? ከዛ በኋላ እንዴት ነው የሆነው? እዛ ከኔ በፊት እኔ በማ አሁን በማርፍበት ኮርስ ውስጥ የምታለፍ ልጅ ነበረች እሷ
አንድ ጊዜ እዚ ኦስተን ነው ያለችውና ኦስተን ለስቴቱ ነው የምትሰራው እና እኔ ኮአሁን በቃ ስራ ያስፈልገኛል እንደዚህ ስላል የኔን ኢንፎርሜሽን ይወስዳ ነበር ምንድነው ይሄ ሬዝዩሜ ምናምን ነው ሲቪ እሷነች እዛ መስሪያ ቤት ገብታለች እዛ ለነሱ ሰጣቸዋለች በዛ ነው ይሄ ሁሉ የሆነው ማለት ነው ከዛ ዳላስ ሄጄ ያንን ስራ አገኘሁ እዚህ መጥቼ ማለት ነው ዳላስ ነው ያለነው እዚህ መጥቼ ያንን ስራ አገኘሁ እና እዚህ ስራ ጀመርኩ ማለት ነው ከዛ እዚህ በመሰራ ጊዜ ብዙ ስራዬ ያው ኢንቫይሮንመንታል ኢንቨስቲጌተር ነበር እና በቃ በየቦታው እየዞርን በዚህ በሪጅን ኤ6 ይባላል እዚህ ያለው የኢፒኤ ሪጅን በሉዚያና አርካንሳ ቴክሳስ ኒው ሜክሲኮ ኦክላሆማ እነዚህ በሙሉ አንድ እንትናቸው በእነዚህ ሴቶች ነው እየዞር ነው የምንሰራው ማለት ነው አንድ ሪጅን ናቸው እዛ አንድ 5 አመት ሰራው ከዛ በኋላ ሌላ መስሪያ ቤት ኮንትራቱ ወደ ሌላ መስሪያ ቤት ሄደ ማለት ነው ኮንትራቱ እዛኛው መስሪያ ቤት እንደሞ ሄጀ ተወሰነ ጊዜ ሰራው ከዛ በኋላ እንግዲህ አንድ another 10 years እዚህ አካባቢ ከሰራው በኋላ እንደገና በሌላ ስራ ወደ ሂውስተን ሄድኩ እና ሂውስተን በነበርኩ ጊዜ ነው ይሄ ሞር ኢንተርናሽናል የሚሆን ነገር መስራት የጀመርኩት ማለት ነው ይሄ አሁን የጓሙን እንኳን እዚህ ሆኜ ነው እዚህ የነበረው መስሪያ ቤት ስራ ነው እዚህ ጓምና አላስካ አላስካ ያው ዩናይትድ ስቴትስ ነው ግን የሄድን ውጭ ሀገር ሄዶ የመስራት ያህል ነው ምክንያቱም የተወሰነ ዊንዶ ነው ያለው አላስካ ውስጥ ስራ ለመስራት ከዛ በኋላ ወይዘር ይዘጋል ከዛ ሂውስተን ከሄድኩ በኋላ እንሰራበት መስሪያ ቤት የዓለም ባንክ ኮንትራክት ዊን አድርጎ የዓለም ባንክ ደግሞ የዛን ጊዜ ሳዳም ሁሴን ኩዌትን ወሮ ከወጣ በኋላ እዛ ውስጥ የሰራውን አትሮሲቲስ አለ አይደለም እየተመረመረ እንትን እየተባለ ካሳ እንዲከፍል የሚደረግበት ነበርና እዛ ሄደን እሱን ያጠናን ገልፉ ላይ ያለውን ውሃ እየተመረመረ ያን ዶክመንተሪ እየተሰራ በምንሰራበት ጊዜ የሁለተኛው ገልፍ ጦርነት ተጀመረ ማለት ነው ሁለተኛው ገልፍ ጦርነት ተጀመረ ሲቪሊያንስ የተባልን በሙሉ ከሀገር እንድንወጣ ትእዛዝ ተደረገ አይ ቲንክ በ2002 አካባቢ ነው በሌሊት ከሀገር ወጣን ከዛ እዚህ መጣን እና ጦርነቱ መካሄድ ጀመረ ጦርነቱ ያው የሁለተኛው እንትን ጦርነት አልቆ አላይድ ፎርስስ የሚባሉት በሚገቡ ጊዜ ነው እንደገና ሌላ መስሪያ ቤት ሌላ ኮንትራክት አግኝቶ ለእንደዚህ አይነት ለመምድ ያለን ሰዎች ራሱ እየፈለገ አገኘን እና ጠራን እንግዲህ አሁን ያኔ የመጀመሪያ ኩዌት ነበር ይሄኛው ወይ ዱባይ ቤዝድ እንሆናለን ወይ ኢራክ ውስጥ እንገባለን ዱባይ ቤዝድ ምን ሆነበት ምክንያት ምንድነው ኢራክ ገና ሙሉ ለሙሉ ኮንትሮል አልተደረገችም ነበር እና እዛ ሄድኩ በፊት ዱባይ መስራት ጀመርኩ በኋላ እንደገና ወደ ኩዌት ሌላ ኦፕሬሽን ነበራቸው ኩዌት ሄድኩ ከዛ በኋላ ኢራክ ውስጥ ባዝራ በኋላ ደግሞ ትርኪት የምትባል ኖርስ የነበረች አንዲት ከተማ እዛ እና ያው ሴንተራችን ግን ባግዳድ የሆነ እስከ 2008 መጨረሻ ድረስ እዛ ሰራው ማለት ነው ከዛ ከ2008 ላይ ተመልሼ እዚህ ሌላ መስሪያ ቤት ያው ሂውስተን ውስጥ የነበረ መስሪያ ቤት ገባው PSRG ይባላል እዛ ፕሮሰስ ሴፍቲ ስራ ነበር የምንሰራው እንደዚሁ ተመሳሳይ ስራ ነው እነዚህ ኦይል ኤንድ ጋስ ካምፓኒ ውስጥ የሄድን ኢንስፔክሽን መስራት ምን ማለት ነው ከዛ ስቴት ኦፍ ቴክሳስ ገባው ስቴት ኦፍ ቴክሳስ ቴክሳስ ኮሚሽን ፎር ኢንቫይሮንመንታል ኳሊቲ የሚባል TCEQ የሚባል ትልቅ መስሪያ ቤት አለ የስቴቱ ኢፒኤ ማለት ነው እዛ ነበረ እስከ 20 on my birthday 2019 ሪታየር አደረኩት አዎ ረጅም ጊዜ ሰሩ ለነገሩ ትምህርቱም የተማሩት ትምህርትም ኢንቫይሮንመንት እንደ አንድ ትልቅ ጉዳይ በማንኛውም ሁኔታ ውስጥ የገባበት ጊዜም ነበረ ፖለቲካዊም ሆኖ ነበር አዎ የዛን ጊዜ ብዙ አክቲቪስቶች የተነሱበት እና ደግሞ ነው ምንድነው አስፈላጊም ነው በአሁኑ ጊዜ የታወቀ ነው ግሎባል ዋርሚንግ የሚባለው ነገር የምንሰራቸው አንዳንድ ነገሮች የአትሞስፌሩን ባላንስ ያቀወሱት ስለሆነ በጣም ተፈላጊ ነው አሁንም ቢሆን ያው የኮንሰርቫቲቭ እና የሊበራል እንትን ይባላል እዚህ ሀገር ግን ኢቭን ኮንሰርቫቲቭ የሚባሉት እንኳን ቢሆኑ አንድ ነገር ስለ ኢንቫይሮንመንት መደረግ እንዳለበት ያውቃሉ በዛ ምክንያት
ፊልዱ በጣም ራይፕ ነበር ይዛን ጊዜ ስራ ብዙ ነበር በየቦታው ማለት ነው እና እንደውም አንዳንድ ቦታ አፕሮች የሚያደርጉን ሁሉ ነበሩ መታችሁ ለኛ ስራ ወስሩ እስከምንባል ድረስ ማለት ነው እንዴ ጥሮታ ከወጡ በኋላ ነው ዶክተር እንደገና ወደ ሴሚናሪ ገብተው ትምርት ተማሩ ኖ ሴሚናሪ የገባሁት በ2005 ነው የጨረስኩት ሴሚናሪ የምንትን ያልኩት በዛን ጊዜ ውስጥ ነው እና የመለኮት ትምህርት ኤጁኬሽን የሚባል ነው የኔ ፒኤችዲ አልቀረብኩትም ብዬ ነው አልቀረብኝም እና እዚህ ዳላስ በመኖር ጊዜ ይሄ የትሪኒቲ የሚባለው እንትን ፎር ወርኪንግ አደልትስ የሚባል ኮርስ እዚህ ዳላስ ቲዮሎጂካል ሴሚናሪ የሚባል አለ የታወቀ ነው እዚህ እንትንና እዛ የሚሰጡት የከፈቱት እንትን ነበረ ከዳላስ ቲዮሎጂካል ሴሚናሪ ጋር በመተባበር ፎር ወርኪንግ አደልት ስራ ላይ ነን ኦፍ ታይም እና ዊኬንድ ነው ትምህርቱ እና ብዙ ደግሞ ኦንላይን የዛን ጊዜ ይሄ ኦንላይን ትምህርት ገና መጀመሩ ነበር እና ግን እኔ ብዙውን የወሰድኩት እዚህ ዳላስ ቲዮሎጂካል ሴሚናሪ ትሪኒቲ የሚባለው ዊስካንሰን ውስጥ ያለ ነው እንትናቸው ዋናው ካምፓሳቸው የተለያየ ቦታም ብራንች አላቸው እዛ ለመጨረሻው አንዴ ይከዳል እንጂ ውጭ ሀገርም ቢሆን መማር እንትን ይባላልና የኔ ብዙውን እዚህ ከጨረስኩ በኋላ ኢቭን ሂውስተን ሄጄ ነው ብዙም ፔፐሬ ምንን የሰራሁት ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው የዛሬ እንግዳችን የኢንቫይሮንመንት ባለሙያው ዶክተር መንግስቱ ለማ ናቸው ትዳር ልጆች ዶክተር ትዳር ባለቤቴ ዶክተር ኤልሳቤት ፋርማሲስት ነች ሁለት ልጆች አክቹአሊ 3 ነው የወለድ ነው አንዱ ልጃችን የመጀመሪያ ልጃችን ህይወት የለም አሁን ያው በህመም ነው በቶኒ ሰርቲን እንደዚህ ነው እሱም ከአባቴ ጋራ ተከታትለው ነው እንትን ያሉት እና እሱ ቴዎዶር ለማ ይባላል ወደ ጌታ ሄዷል ነው እንግዲህ እኛ ምንለው ሌሎች ሁለት ልጆች አሉኝ አሌክዛንደር አሁን እዚህ እንደውም ዳላስ ውስጥ ወደዚህ ሙቭ እያደረኩ ነው ቤተ ክርስቲያን ፓስተር እያደረኩ ነው እዚህ ዳላስ እዚህ አለን የሚባል ቦታ አሁን ካለንበት ብዙ ሩቅ አይደለም ልጄ ደግሞ ከዚህ ከፍሪዌይ አክሮስ ፍሪዌይ ነው ዩቲ ዳላስ ያለው ካምብልን ይዘሽ ወደዛ ከሄድሽ ዩቲ ዳላስ ነው እና እዛ ነው ያለው ልጄ የሚማረው እዛ ነው መጀመሪያ ነው የገባው እሱ አሁን 3ኛ አመት ነው እና እሱ እዚህ ዳላስ መግባት ፈልጎ እዚህ ገብቶ ነበረ ቀድሞ ነው የመጣው ማለት ነው በኋላ እኔ እዚህ ይሄ ቤተ ክርስቲያን አፕሮች አርጎና እና ከኛ ጋር ነው አገልግል በሚለኝ ጊዜ ጥረታ ላይ የነበርኩ ሰው ስለሆንኩ አይ ጥሩ ነው እንግዲህ ብለን ከባለቤቴ ጋር ተስማምተን ሁላችንም ሙሉ ለማድረግ ተነስተናል የተነሳን ወደዚህ ግን የልጄ ሴቷት ልጄ ሃይ ስኩላ አጉል ጊዜ ሆነ ሃይ ስኩል አቋርጦ ሌላ ሃይ ስኩል ለመሄድና ስለዚህ ዛው ተጨርስ ተባብለን እነሱ አሁን እዚያ ያሉት እሷን ሃይ ስኩል ለማስጨርስና ከዛ በኋላ ሙሉ ወደዚህ ሙቭ እናደርጋለን ብለን ነው እና ያው እንደውም ባለቤቴን ዛሬ ጠዋት ነግሬያት አለው ሽሚላክ ወይዘሮ ማዛጋ ልጅኩ ነው በያት እግዚአብሔር ይርዳህ ብላት ቴክስት አርጋኛለች አው እንዴ ጥሩ ውይይት አደረገን እኮ በጣም ጥሩ ውይይት አደረገን በጣም አመሰግናለሁ እንግዲህ ዶክተር እርሶ የመጡት በካርተር ጊዜ ነው ካርተር አው ብዙ ፕሬዝዳንቶች አሳልፈዋል ዳላስ እንግዲህ ጆን ኤፍ ኬኔዲ ደግሞ የተገደሉበት ነው ነው እሳቸው እንግዲህ ድሮ ነው የድሮ ነው አዎ 46 አመት ኖሩ 6 46 አመት 6 አሁን ባለፈው ዲሴምበር 46 አመት ሆነ አዎ የአሜሪካ ኑሮ ምን አስተማሩት የአሜሪካ ኑሮ እኔ እንግዲህ ብዙውን ህይወቴን እዚህ የኖርኩ ሰው ስለሆንኩ እንደ አሜሪካዊ እንዳስብ እንደ አሜሪካዊ አንዳንድ ጊዜ ራሴን ቼክ እንዳደርግ ምክንያቱም የአሜሪካ ኑሮ በትክክልም መኖር ይቻላል የአሜሪካ ኑሮ እንደገና ደግሞ ኮምፕሮማይዝድ የሆነ ኑሮ መኖር ይቻላል ያው እንግዲህ እኔ አሁን እድሜም እየገፋ የእምነት ሰውም ስለሆንኩ በቤተክርስቲያንም አገልግሎት ውስጥ ብዙ የኖርኩ ስለሆንኩ በአሜሪካ ኑሮ በታማኝነትም እግዚአብሔርንም እየተከተሉ ሞራል የሆነ ኑሮ መኖር ይቻላል ግን ለመሳተም ደግሞ በጣም ቅርብ ነው አሜሪካ ኮምፕሮማይዝድ በሆነ ሁኔታ ጥቅም ለማግኘት ለማጭበርበር ለምን ቢሞከርም ብዙ ከባድ አይደለም
እና አንድ ነገር ያለኝ እንትን ምንድነው ከላይ እስከታች ነው በህይወቴ ያየሁት ነገር በሱቅ ደረጃ በኮንቪኒየንት ስቶር እየሰራሁ ነው የተማርኩት በትምህርት ቤት ውስጥ ሜንተናንስ ይባላል እዚህ ሀገር ጽዳት ማጽዳት በተለይ በዩኖ እንትን አንድ ነገር ብናግሪሽ መጀመሪያ ትምህርት ቤት ስገባ አንድ ናይጄሪያዊ ሰው ምን አለኝ ምንም ነገር ቢሆን አላውቅም አትበላለኝ ስራ ማለት ነው እና ካምፓስ ውስጥ ወርክ ስተዲ ተብሎ መጀመሪያ የተሰጠኝ ወርክ ስተዲ ሜንተናንስ ዲፓርትመንት ነው ሜንተናንስ እንግዲህ ጽዳት ማጽዳት ውጪ አትክልት መስራት ምን ማለት ነው እንደሚደለድልሽ ማለት ነው በኋላ አንድ ቀን እኔ የማጸዳበት እንትን ትልቅ አዳራሽ ይፈልግ ኦዲተሪየም ያጸዳል ሰውየው ይሄ በፈር የሚባል ነገር አለ እንደዚህ የተሽከረከረ የሚሰራ ነገር ማለት ነው እና እሱ ራሱን የቻለ እውቀት ይጠይቃል በኋላ ይሄ ናይጄሪያዊ ልጅ ያለኝ የመከረኝ ነገር ምንድነው አላውቅም አትበል ወዲያው ዘው ያስተምሩሃል ሁሉን ነገር አለኝ እና አውቃለሁ ማለት ነው ብሎ ስለአለኝ እሺ አልኩ በኋላ ሄጄ ሰውየው ያንን ነገር ይዞ እንደዚህ በቃ እንትን ያደረገ do you know how to do this አለኝ yes አልኩት አላውቅም በጄነ ክቺ አላውቅም እንደዛ አይነት ነገር በኋላ ኦኬ እንግዲያው ይሄንን ስራ እኔ ደግሞ ያንን እሱ እኮ ባንዲጁ ነው እንደዚህ የሚያረጋት ያችን ነገርና እዚ ላይ የሚረጭ ነገር ይረጭና ባንድንቱም ላይ እዚ ላይ ሻጥ ያረጋና እሷን በቃ እንደዚህ እንደዚህ ያስሰዋል ቀላል ነው ምን እንትን ይላል ስለ እናሳ ጋር ደግሞ ጥድ የወንበር ማአት እስከ ጣሪያ ድረስ ተከምሯል ያዳራሹ ወንበር ማለት ነው ወለሉ ነው አሁን የሚጸዳው ከዛ ሰጠኝና ኦኬ ዩ ዱ ዛት አለና ከዛ እንደዚህ ሲጨበጠው ይዞኝ ይሄዳል አሁን የኔ ጭንቅላት የሚነግረኝ በጣም አጥብቄ ከያስኩት የማስቆመው ነው የሚመስለኝ ግን ሞተሩ ዝግ ይችላል ሲጫኑት ይፈጥናል ሲጫኑት እንትነስ ለቂ ነው የሚቆመው ያልገባኝም ምን ግን ሰውየው አይ ቲንክ ተረርቷል አንድ ነገርና ለኔ ሰጥቶኝ ወደዛ ሲሄድ ይሄ እንትኑ የተሰካበት አካባቢ ነው የሄደው ብቻ ይዞኝ ሲሄድ አንድ ጊዜ አይቶ በእንትኑ መጣው እንደውም እንደዚህ ሲመጣ ተነቀለ ነቀጣለ በኋላ I thought you know how to do that, Ali. በቃ የምለውን አጣው እና እንደዛ አይነት ስራ ሰርቻለሁ ልጅ ነው እንደገና ደግሞ ትንብዬ አሁን ኢራክ በነበርኩ ጊዜ የኛ የመስሪያ ቤቱ ሰውዬ በጣም ስለወደደኝ ኔጎሼት ለማድረግ ከእንግሊዞች የእንግሊዝና የኛ እንግዲህ ኮንትራክተርስ ነን ፕሮቫይድ የምናደርገው ነገር አለ እና ሄዶ እሱ ከአምባሳደሩና ከነሱ ጋር ኔጎሼት በሚያደርግበት ቦታ እኔን ይዞኝ ሄደ እና እዛ ቦታ መገኘት የማይገባኝ ሰው ነኝ ነው ትዝ የሚለኝ ለህቴ እህቴ ሳውዝ አፍሪካ ነበርች እዛን ጊዜ ለሆነ ስራ what am I doing here ብዬ ኢሜይል ላኩላት ገልፉ ላይ የተሰራ ኩዌት ውስጥ የተሰራ ሂልተን ነው ያም እንደዚህ እንዳ በውሃው ላይ እንደዚህ ኤክስቴንድ የሚያደርግ መሰብሰቢያ አዳራሽ ውስጥ ይሄ እንትኑ ስትገቢ ስምጥ ስምጥ የሚያደርግ ነው እና እዛ ይዞኝ ሄደ በቃ ውሃ ውስጥ ነው እንደዚህ የሚታይሽ ላይን እስከሚያበቃ ድረስ ውሃ ነው ያለው አሁን እዛ አምባሳደሩ ቁጭ ብለዋል የአምባሳደሩ ረዳት በዚህ በኩል ቁጭ ብለዋል አሁን ሰውየው እኔን ይዞኝ ሄደው ከነሱ ጋር ነው ኔጎሼት የሚያደርገው እኔን ይዞ እኔና እሱ እዛ ጋር ተቀምጠናል ይሄ እንደዚህ ሞልቷል እና እንደዛ አይነት ቦታ ከፊቼ ሰላሌ ይወጣ ልጅ ምን ይሰራል እዚህ ያለ አይደለም ስንገባ በሩን የሚከፍቱልን እነዚህ ሲክ የሚባሉት ህንዶችን ታውቂያለሽ በቃ አለባበሳቸው ጌጠኛ ነው በዛ እንትን ያሉ ሰዎች ናቸውና እንደዚህ በሩ ወለል አርገ ከፍቶልሻል ሁለት ድርብ ነው በሩ ያኛውንም እንደዚህ ከፍቶታል እኔ አልኩ ለራሴ በቃ ስነግረው ነው እዛ ፍቼ ነበርኩ ጊዜ አሁን እነዛ ሲኮቹ የሚሰሩትን ስራ ታገኛለህ ብባል ኖሮ በቃ በጣም እድለኛ አርጌ ራሴን ቆጥረው ነበር እና በር ለሰው ቢዝ ነው አሁን በርያዚ what am i doing here የለህቴ ላኩላ እግዚአብሔር በጣም you know በካባራ ላይ አንስቶ የኛን ቤተሰብ በፍጹም ሊገባን የማይችል ቦታ ላይ ያደረሰን ቤተሰብ ነው ሁላችንም ወንድሞቼ ቢሆኑ በቤተሰባችን ውስጥ
ስንት ኢንጂነር ነው ያለው? ወንድ ኢንጂነር መስፍን አለ፣ አርክቴክት ነው መኮንን የሚባለው፣ መዝገቡ ሌላው ኢንጂነር ነው። ሁለት ዶክተሮች አሉ። እዚህ ያለው አንዱ ዶክተር አለ፣ ዶክተር መቅደስ ይተዋለች። እና ለምንድን ነው እግዚአብሔር እንደዚህ አይነት ሞገስ እና እንደዚህ አይነት ጸጋ በቤታችን ላይ ያመጣው? አይገባኝም። አንዳንድ ጊዜ በቃ ጠይቃለሁ እንደዛ። ግን እግዚአብሔር ያ ትልቅ ነገር ስለሆነ ለኔ እግዚአብሔር ሆይ አንተን የሚያሳዝን መንገድ ውስጥ እንዳልገባ ይያልኩ ነው ሁሉ ጊዜ በአሜሪካ ምኖረው ማለት ነው። በጣም ትልቅ ጸሎት ነው ዶክተር። በጣም አመሰግናለሁ። በጣም አመሰግናለሁ። ሌሎች እንግዶችን ዘፈን ምረጡላለሁ። እርሶን እንግዲህ ምናልባት የደረጀን መዝሙር ጋብዞታለሁ። እሺ፣ በጣም ደስ ይለኛል። በጣም ደስ ይለኛል። እሺ፣ የደረጀ መዝሙር ቀድም ረስቼው ነበር ስሙን። እርሱ ያሰበልኝ በለጠና ልክ ነው። አውቀዋለሁኝ እሱን። ለዚህ ነው ያስ አንግሊያ ይሆናል ማለት ነው። በጣም በጣም አመሰግናለሁ። በጣም እኔም ደስ ነው ያለኝ። እንግዲህ እግዚአብሔር ያክብርሽ። መቼም የምትሰሪው ስራ በጣም ትልቅ ስራ። በጣም አመሰግናለሁ። እኔ ደግሞ በጣም ሁሉ ጊዜ ስለምሰማው ድምጽሽን በጣም ደስተኛ ነኝ። It is a privilege and an honor ለኔ። ወይዘሮ ማዛ ጋር ቁጭ ብዬ ተነጋገርኩ ማለት እኔም በጣም ነው ማመሰግናለሁ። ለተከታታይ ሁለት ሳምንታት ያቀረብንላችሁ የእንግዳችን የዶክተር መንግስቱ ለማጫዋታ በዚህ ይደመደማል። ሳምንት በሌላኛዋ የባህር ማዶ እንግዳችን በወይዘሮ መንቀሊ ቀና ጫዋታ ስንገናኝ መንቀሊ የሚባለውን ስም አልወድም ነበር መጀመሪያ ላይ። ምክንያቱም የቅድመ አያቴ ስም ነው። አክስት ነበሩኝ የመንቀሊ ልጅ አሮጊት ነበሩ። እሳቸው ጋር ስንሄድ ለመጠየቅ ሁሉ ጊዜ ሀደኮ ይሉኝ ነበር። እናቴ እንደማለት እኔ አባቴን አልኩት ሁለተኛ መንቀሊ እንዳትሉኝ፣ ምክንያቱም የኚህ አሮጊት እናት አይደለሁም እኔ ልጅ ነኝ ብዬ በምንም አይነት መንቀሊ እንዳልባል ብዬ በሳው በሱዚ እናቴ አው ስወለድ ሱዚ ብላኝ ነበረ። በዛው ቀረሁኝ ለብዙ ጊዜ። ኢትዮጵያን ኮሚኒቲ ችግሩ በጣም ብዙ ነበረ። ግን አንድ ምሳሌ ለመስጠት እንደዚሁ ልጆቹን ሰረዳ አንድ ሴትዮ ቤት ሄድኩኝና መብራት የላትም ጨለም ብሏል። መብራት ምን ነው የለሽም አልኳት። እኔ ምን አቃለሁ አለች። የሰፈሩ በሙሉ መብራት ቦግ ብሎ የኔ ብቻ ነው የጠፋው አለች። ከፍለሻል ወይ እንትንሽን አልኳት ኤሌክትሪክ ቢል እንዴ ቆጣሪ አልመጣ ለማን ነው የምሰጠው አለች። ስትለኝ ደነገጥኩኝ። እንዴ ቆጣሪ አይመጣም እዚህ በፖስታ ነው የሚመጣል። ፖስታ ማን ያል ፖስታ? ከዛ ያላትን በሙሉ እስቲ አንጪ ልልሽ ስላት በፕላስቲክ ባግ በሙሉ ታሽጎ አደግነቱ አልጣለችውም። ያንን በሙሉ ሳይ የልጆቿ ፐርሚሽን ስሊፕ ፊል ትሪፕ ለመሄድ ወይ የሚያስፈልግ ነገር ወይ የመብራት እንትን መግቢያ የስልክ ማት ነገር ታሽጎ አየሁኝ። ደነገጥኩኝ። እንዴት ነው እነዚህ ሰዎች ሰርቫይቭ የሚያደርጉት እዚህ ሀገር? እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን። ሸገር 102.1 የእናንተው ሬዲዮ።